ቅዳሜ ከሰዓታችን ቀጥሏል በሻይ ሰዓት ላይ ነው የምንገኘው ዛሬ በሻይ ሰዓታችን በሙያው ስሙ ወይም ደግሞ ወደ ሙያው ሲገባ ይዞት በየመጣው ስም ካስማሰ ይባላል የመታወቂያ ስሙ ፍቅሩ ሰማ ከሱ ጋር ቆይታ ምን አረጋው እንኳን ደህና መጣህልን እንኳን ደህና ቆያል በጣም ደስ ብሎናል እኛ በጣም እናመሰግናለን ካስማሰ በጣም ቀስ ያለ ሰው ዛሬ ብዙ ምናወራው እኛ መሰለኝ ግን እንኳን ደህና መጣ ስለተገናኘን በጣም ደስ ብሎናል እኔም ደስ ብሎኛል እንኳን ደህና ቆያችሁ እናመሰግናለን መልካም ካስማሰ ወደ ሙዚቃው ከተቀላቀለ በጣም አጭር ጊዜ ቢሆነው ግን በደንብ ተወዳጅነትን ያተረፈ ለየት ባለ መልኩ ራሱን ይዞ የመጣ አዲስ ክስተት ነው ምን እንደው ራሱ ነው ይመጥናልና ካለባበስ ጀምሮ ይዘባቸው የመጣሽ የሙዚቃ ስልት በጣም ተወዳጅነትን እንድታተርፍ አድርጎሃልና እስቲ እንዴት ነበር ሙዚቃ ጀማመረ ልጅነትህ ምን ይመስል ነበር ያው በየት ነው ወደ ሙዚቃ ይገባው መጀመሪያ ሰሳራ የነበረው ስዕል ላይ ነበር ማዘነብል የነበረው ና ስዕል በመሰራበት ጊዜ ፊደሎች ላይ ነበር የአማርኛ ፊደላት ላይ ነበር ማተኩሮ ከዛ ወደ ቃል ማደግ ጀመረ ቃላቶቹ የበዙ ሲመጡ ግን ጓደኞቼ ሙዚቃ ላይ መሳተፋቸውን ሰማ አብሬ እንግዲህ ግጥሙን መሞከር ጀመርኩኝ ቀስ ያልኩ ያው እንግዲህ በ2013 ካስማሰ የሚባል ሰው አስተዋወቀ ማለት ነው አዎ ሉላሁን ክስተት ያልሽው ሰው 2013 ላይ ካስማሰ ተብሎ ክስተት ሆነ ማለት ነው። እዚሁ ክስተት ላይ ያለ ሻይ ቀዳ ይቀውሽ ሻይውን ትቼ ወደ እንትን ይገባው ይቀርበልኝ አሽሪ ለሻይ ሰዓት ጠርተውን እንዳይለን ደግሞ ፈልቷል ኩደርሷል ሳይቀዘቅዝ መንገርህ ግን አመሰግናለሁ ይሁን አሽሪ በትኩሱ እንዲቀምሰው አዎ ሳይቀዘቅዝ ደርሰንበታል ግን እዚሁ ላይ እንዳለ ካስማሰ ሰዓሊ እንደነበር አናቅም ነበርና ግን አንድ ሙዚቃ ክሊፕህ ላይ የራስህ ስዕል አለ አዎ የመጀመሪያው ስራ ላይ ያ ማለዳ እንትለ እሺ አመሰግናለሁ ላይ እሺ አሁን ጨዋታችንን አሁን ጨዋታችን በሻይ በሻይ የተዋዛ በጣም ይቅርታ ጋር ሳይቀዘቅዝ ደርሰንበታል እንግዲህ ትኳራ ነው ጥሩ ነው ጥሩ ነው አዎ ወደዋል አሪፍ አፍሽር አፍሽር አዎ ያው እንግዲህ ስዕል ነበረ ከዛ ቀስ ብለን ወደ ሙዚቃው ሄደ ማራናታ ላይ ለምን አናካተተውም ብሎ ማራናታ ነበረ ክሊፑን ዲዛይን አድርገው የሰራው እና ስዕሉን ማካተው ሲለኝ ያው ሐሳቡ ማራናታ ስለነበረ የለቀቀነው ስራው እሱን እኔ ሳልኩኝ ማለት ነው እሱን ይዘን ሄደን ወደ ቦታው ወደ አስፋልት ዋጋ አደረግናት እሱን ያየሁ ጀመርኩኝ ማለት አንድ ስዕል እንደምስል ማሳያው እሱ ነበር ያው ካስማሰ ወደ ጥበብ ስትመጣ ብዙ ጊዜ ወይ ከቤተሰብ ወይም ደግሞ አቅራቢያ ላይ ካሉ ሰዎች ኢንስፓየርድ መሆን ነገር አለ ወይም ደግሞ መነሻ ሊሆን ይችላልና ከእናንተ ቤተሰብ ውስጥ በሙዚቃ ስራም ሊሆን ይችላል በስዕልም ሊሆን ይችላል እዛ ውስጥ ያለ ሰው አለ አለ አዎ ወንድም አለ ታላቅ ወንድም ዳንኤል ሰማ የሚባል አብሮኝ ብዙ ስራዎች ላይ ተሳትፏል በቅርብ የወጣው ማዲስ ስራ ላይ እሱ ነበረበት መላመላ የሚለው ስራ ላይ ከፕሮቶጄ ጋር የሰራው ስራ ወደስቱም ለመጣ ነበር ለነገር እሱ ነው ማለት ላይ ያለው ተሰራ ተገኘ የሚለው እሱን ታላቅ ወንድሜ ያው እሱ የ9 አመት ታላቅ ነው ብዙ ኤክስፒሪየንስ ነበረው እሱ ማዜም ነገር ይሰራው እኔ ደግሞ ወደ ይሄ ግጥም መጻፉ ወደ ሽለላው ነገር ያዘ ነበርኩት ግን ያው ተጽኖ ነበር ከሱ ያው የሰሉ በግሌ ነበር የሰሉ ዝቃው እሱ ነው የመጣው እሱ ከሰራቸው ስራዎች ምን አስተዋውሳቸው ወይ ህዝብ ጋር ይደረሱ ነበሩ አዎ መጀመሪያ በፊት የለቃቸው የነበረ ነበሩ ከዛ በኋላ ግን በቃ ለራሱ ነበር የሚሰራው በስቱዲዮ ውስጥ ነው ብዙ ጊዜ ያሳለፈው አሁን እዚህ ሀገር የለም ሄዷል አዎ ለኔ ተቶ ነገሩን እና የተለያዩ ዘፈኖች አሉ ዳንኤል ሰማ ብሎ ቼክ ባረጉት ወይም ዳኒ ሰማ ሊያዩት ይችላሉ ብዙ መልኮች አሉት ስራዎች ከቋንቋ አንፃር ሊገለጹ የሚችሉ በዚህ ዘመን ብዙ የሌለ ማለት ነው እስኪ ስለሱ ጥቂት በለን እኔ በማስበው ትምህርት ቤት ስንማር ብዙ ለአማርኛ ቦታ ላይ ሰጥ ይችላል ብዙ ነገሮች ግን ከቤተሰብም ከአካባቢም ትምህርት የሚደርሰን ተግዛጽም የሚደርሰን በተረት በብዙ ነገር ነውና ተረቱን በተረት ተመክረን እንዴት ተረቱን ሳይገባን እንዴት እናስተካክላለን ወደራሳችን ያስባሉኝ በየጊዜው ያው በድሮ ጊዜ ስንማር ፈሊጦች አሉ ብዙ አይነት ፈሊጦች እነዛ ፈሊጦች ያው አንድ ሰው ህይወት ሊወክሉ ይችላሉ ቀድሞ ከነበሩ አባቶች ማለት ነው
ያው አንድ አባት መጨረሻ ላይ ቢናገረው ከዛ ይወጡ በዛው ይሄድ ያይ መጨረሻ ቃል ለኛ ተዋቁ ሊመጣ ይችላል። አባቱ ለልጁ የመከረው ነገር ሊሆን ይችላል። ነገር ግን ፈሊጥ ሆኖ ለሁላችን የሚደርሳል ያስባል። ስለዚህ ለነዚህ አይነት ንግግሮች ሌላ አይነት ክብር አለ። ስለዚህ እኛም የዘመናዊ የኛ ዘመን አገላለጽ እኛስ ፈሊጥ የለንም ወይ እኛስ አባባሎች የለንም ወይ ወደሚል ወደ ዘመናዊ አገላለጽ ከመግባት ነው ነው ትኩረት ሳረግ የነበረው በጽሁፉ። ክሊፖች ላይ የምትጠቀማቸው ቦታዎች እያንዳንዳቸው ነገር ታስቦባቸው የተሰሩ ይመስላሉ። ስላንተ ደግሞ ስናይ ካስማሰ ዘመናዊ ከምንላቸው ትምህርት ቤቶች ውስጥ የሴንት ጆሴፍ ተማሪ ነበር። በዛ ላይ ደግሞ በእድሜም ልጅ ነህ ማለት ይቻላል። እና ይሄ ነገር ከየት መጣ? መጀመሪያ ወደዚህ ስራ ስገባ የተዋወቅኩት ማራናታ ተገኝ ነው። ከሱ ጋር በምንወያይበት ጊዜ እዚህ የመጣሁት ስራ እንደዚህ ሀገራዊ ነገር ነው እና የራሴን ነገር ብቻ ነው ማድረግ የምፈልገው ብዬ ነበረ የምናውን። አንዱ ነጥብ ምንድን ነው? በውጭ ሀገር ሙዚቃዎች ላይ እንደዚህ ሂፕሆፕ ሙዚቃዎች ላይ ምናያቸው በጣም ውድ የሆኑ መኪናዎች፣ ብዙ አይነት የጌጣጌጦች ምናምን ያደርጋሉ እና ያንን ነገር ወደ እኛ ሲመጣ እንዴት ሊሆን ይችላል? ያው አቅሙም አይፈቅድም። እነዛ ሰዎች በፋይናንሻሊ ወይም ባላቸው ነገር ሊገልጹ ይችላሉ፣ ሊሸልሉ ይችላሉ። የእኛ ሀገር ልጆችስ በምን ይሸልሉ፣ በምን ይኩራሩ በሚባለው ያለው አንድ ነገር ቢኖር ያው ታሪካችን ነው፣ የአለባበሳችን ነው፣ ባህል ነው። ስለዚህ እሱን መስመር ወደኛ ዘመን እናስይዘው እኛ እንድንለብሰው ወይም እኛ እንድናዘወትረው እንዲሆን አድርገን እናስተዋውቀው ወደ ህዝብ አለ። ቪዲዮዎቹን ሁልጊዜ ያው የሚያቀናብረው የሚሰራው የሚያቅደው ማራናታ ነው። ግን ውይይቱ ላይ እነዚህ አይነት ሀሳቦች ስለሚነሱ ምንሰራቸው ስራ ወደዛ አይነት መንገድ እያመሩ ይሄዳሉ ማለት ነው። ማራናታን እንጋብዘውና ደግሞ በኋላ የተወሰኑ ነገሮች እሱንም ባለበት እንጫወታለን። ምናልባት አንድ ዘፈን ላይ ጃንሆይ ነኝ የሚል ነገር ታነሳለህ። የራሱ የሆነ ነገር ይኖረዋል ብዬ አስባለሁ። እንግዲህ በተለምዶ ጃንሆይ ስንል ግርማዊ ቀዳማዊ ኃይለ ሥላሴን ብቻ ይመስለናል፣ ግን አይደለም። ዳግማዊ ምኒልክም ጃንሆይ ነው የሚባሉት። እንዲያው ያንን ቃል እዛ ጋር መጠቀምህ የዘመን ድልድይ ሆኗል ብዬ አስባለሁ በራሴ። ጃንሆይ ነኝ ስትል የዚህ ዘመን ጃንሆይ ነኝ ለማለት ይሆን ይሆን? ሁሉ ጊዜ ስለ ሀገር ፍቅር ሲነሳ የድሮ ሰዎች የድሮ ነገስታቶች ነው የሚነሱት። እነሱ ብቻ ነው ወይ የሚወዷት የሚል ደግሞ ሀሳብ አለ። የእነሱ ፍቅር ቢመዘን የእኔ ፍቅር ቢመዘን እንዴት ነው አንሶ ይገኛል ወይ? እንደ ድሮዎቹ እንደወደቁላት እንደሞቱላት እኔም ይመስለኛል እንደዛ መወዳት። ስለዚህ የዚህ ዘመን ሰውም ፍቅር አለው ለሀገሩ የሚል ነገር ነው ለማንሳት። የተከፈለውን ዋጋ በእኛ ነው ማየት ያለባቸው፣ እውነት ነፃነቱን፣ ሁሉንም ነገር። ስለዚህ እኔ ሆኜው በቅርቡ የሰራው ሰዋሰው የሙዚቃ ክሊፕ እዚህ ኦሞ አካባቢ የተሰራው መልእክቱ በጣም ከባድ ነው እና እስቲ ሀሳቡስ፣ ያው በሙዚቃው ሰምተነዋል፣ ግን ደግሞ አንተ መነሻ ይኖርሃል ስትሰራ፣ ምንም ስራ ሲሰራ መነሻ አለው እና እስቲ እሱንም አያይዘህ ንገረ። መነሻው እንግዲህ የሆነው ወደ ኦሞ ቫሊ እንሄድ ትሪፕ አይተን እንምጣ ሀገራችንን ጎብኝ ተባለ። እዛ ወደዛ ሄድን። አካባቢዎቹን ሰዎች ስናያቸው ለየት ያለ ያኗኗር ነው ሰዱ አካባቢው ሰው ሁሉም ነገር እንግዲህ ልብሱን ካለመልበሱ ከአካባቢው ሙቀት ጋር ሊሆን ይችላል። የሚቀባቡት ነገር ሁሉ መሳሪያዊ ነው። አሁን እዚህ ሰውነቴ ላይ ፕሪንት ሲያደርግ የነበረው የድሮ ፕሪንት መንገድ ነው፣ ፕሪንት ማድረጊያ መንገድ። ሰዎች እቃውን የሚያመጡት አባቶች ናቸው እና እንደ ምልክት ነው። አሁን እዚህ ጋር አድርገው ምልክቱን ይሰሩዋል፣ ከዛ ፕሪንት እያደረገ ነበር። አሁን ምንድን ነው መሳሪያው ብዬ ስጠይቀው የነብር ቡጥጫ ነው ብሎ የአካባቢው ሰው ብዙ አይነት ራሱን ለመከላከል ከብዙ አይነት አንጻር የሚያሳየው ነገር አለ። ያን ነገር እንደሚኖሩት ተላብሰውት ደግሞ ይታያሉ። ያን ሁሉ ችግር ወይም አደን አልፎ የተገኘ ሰው ነው ያ ሰው የሚሉ መሳሪያዎች አሉ። እነዛ ነጠብጣቦቹ ደግሞ እንደዚህ ያለ እሾህ ጃርት ነገር የሚባለው የእሱ ሾህ እንትን ብሎባቸው ምናምን ያለፉትን ተጋድሎ ነገር ነው እዛ ላይ ፕሪንቶቹ ይሄ ሲምቦሎቹ የሚያሳዩት። ብዙ አይነት ነገር ሊታይ ይችላል። ግን እነዚህ ሰዎች ደግሞ
ድንበር ማለፍ አይነት መንገድ አላቸው ሶ ዛጋ ዝኛው ቦታ ካልተመቸው ወደዛ አልፎ ሄዶ ወደ ኬንያም መኖር ይችላል እና በዛ ሰዓት እንተረዳውኝ የኛም ኮሐሳብ ውጪ ወደ ውጪ ወደ ሌሎች ሀገሮች እንዲሄዱ ነው ሐሳቡ ስለዚህ የኛም እናነሳው ሐሳብ እንግዲህ ድንበር የለውም የሚል ሐሳብ የነበረው ሶ በሰዋሰው ውስጥ እንግዲህ ለዓለም ህዝብ ኢትዮጵያን ቢናገሩ እኛ ብንናገር እንዴት ይቀበሉታል መልእክቱን በሚል መንገድ ያው ሰብታይትልም አለው ሚፍታ የሚባል ሰው ነው ያገዘኝ እሱን ማመስገን ይችላል አፈልጋለሁ ከሱ ጋር ነው ተነጋግረን ይሄ ሰብታይትሉን የሰራን ስለዚህ ከትሪፑ በኋላ ነው ሙዚቃው የተሰራው ያለም ጎብኝት ብለን ሰዎቹ የሚጫወቱትን ሙዚቃ ቀርተነው ነበር ዛዚ ስንመጣ ግን ለይኩኑ አምላክ ለከንደቁ ሆኖ የኔ ሙዚቃ ሚሰራልኝ ሰው ለሱ ስንልክለት እሱ ደሞ ትሪፑ ላይ አልነበረ እንደነበረ አርጎ የሆነ ስሜት አለው ሙዚቃው እኔም በባታው ብዙ ይሄ ያደነኩት ምናምን የገረመኝ ብዙ አልነበረም ባለው አይ ምናምን ያልኩኝ ነበር እኔ ምን ማረግ ይችላል ለዚህ አካባቢ ሰው ብዙ አይነት ስሜቶች ነበር ትሪፕ ነው ዶክመንት ያደረግ ነው የተወንኩት ነገር የለም እዛ ላይ በቃ ያለው ነገር ስሞክር ሳይ ነው የነበረው ክሊፕ ሰው እዚህ ከመጣው በኋላ ምን እንደነበረ ትሪፑ ብዬ ሳስብ የመጣልኝ ሐሳቦች ነው ሙዚቃው ላይ ያሉት እዚህ ተመስገን ብሎ መኖር ነው ያለው ነገር ሰው ደግሞ ስርዓት ነው ዋናው ስርዓት መኖር ብዬ ማስበው በሰው ልጅ መካከል ክብር መከባበር ሲኖር ፍቅር ሲኖር ያ ነው መልእክቱ የኛ ሀገር ሰው ሁሉ ጊዜ የሚያነሳው ስለማለት ሱም በኔ መልኩ አሰራለፍኩ ካስማሰ እንግዲህ አንተ የዘመን ድልድይ ነህ ብንል አላሸንም በያስባለሁ እንደ አንድ የሙዚቃ አድማጭ አንተንና ሮፍናንን የዘመን ድልድዮች ናችሁ ላለው ነው የዚህን ዘመን ማለት ነው ሮፍናን ዘመናዊ በሆነ የሙዚቃ መሳሪያ ግን ዘመን ያኛውን ዘመን የሚጠቅስበት አለ በተለይ ፒያሳ የሚለው ስራው ላይ አስተውሳለው መጽሐፍቶችን ይላል የነዚህ ያይዛን ዘመን ያንባቢው ትውልድ የሚባለውን ዘመን መጽሐፍ ይደረድራል ናዝሬት ስኩልን ይደረድራል አባትሽ ያ ጀነራል ይላል የደርግ ዘመን ያስተውሳልና ያንተም እንዲያው ነው ከአባባል ቢሆን ቅድም ሉላ ካነሳችሁ ካለባበስ ቢሆን ከስራት ከወክ ከራስ ከማንነት ከተሰራበት ማንነት ቢሆን ለዚህ ዘመን ድልድዮች ናችሁ ይያስባሉ አመሰግናለሁ ያንተን ሐሳብን ሰማደስ ይለኛል እዚህ ላይ ያው ሁሉ ያው ዘመኑን ከወከለለት ይወክለኛል ብሎ ሊል ይችላል ህዝቡ ማህበረሰቡ ዋናው እኔ ራሴ የምሰራበት የራሴ መንገድ አለ ሙዚቃው ሰው ጋር ሲደርስ ደግሞ የሚሰማበት መንገድ አለ ሙዚቃው ላይ መጀመሪያ ላይ የማለዳ ላይ ሲወጣ የቢቢሲ ዶክመንተሪ ነበር እና ቢቢሲ ዶክመንተሪው ላይ ትልልቅ ሰዎች የኛ ሀገር ምሁራን ሲወያዩ ነበር የኛ ሙዚቃ ወደ ውጪ ቢሄድ ብንጠቅማቸው ምን ያህል አስተዋጽኦ ማድረግ ይችላል ብሎ አንድ ወገን ያነሳል አንድ ወገን ደግሞ አይ እነሱ ከኛ ብዙ ይወስዱና ትንሽ ጨልፈው ነው የሚሰጡ ኢሜል ክርክር ነበር ሶ ዛ ክርክር ላይ ወንበር ስቦ መቀመጥ ነበር የተፈለገው የኛ ዘመን አስተያየት እንዲኖር እዚ አልተቋጨም ነበር የት እንደደረሰ አይታወቅም ያ የኛ ሀገር ሙዚቃ ወደ ውጪ ሄድ የሚለው ሶ አሁን በእኛ ዘመን እሱን ለማድረግ እየሞከረን ያለ ነው እሱን ለመግለጽ ነው እኔ ያኔ እነሱን ሳምፕል አርገን ከተል ነበር ሶ እንግዲህ ከዛ በዛ መልኩ ቢታይ ያው እየሰራን ነው አዎ እኔ ብቻ አይመስለኝም ሁሉም ሰው እየሰራ ነው በየቤቱ ሶ ይደርሳል እሱ አዎ እሱ ላይ እንዳለ ግን ከፕሮቶጂ ጋር ፕሮቶጂ በሬጌ ሙዚቃዎቹ በጣም ይታወቃልና አሁን ያልከውን ላይ ለመጨመር ያው ወደ ውጪ ያሰብከው ነገር እየተሳካ ይመስላልና እስቲ ከፕሮቶጂ ጋር ለመስራት እድሉን እንዴት አገኘኸው ስራው የሆነው እሱ እዚህ ወደዚህ ሀገር ይመጣ ነበር ሙዚቃዎቹን ለማቅረብ ያኔ ኮንሰርቱ ላይ አብሬንም ተጋብዤ ነበር ማቅረብ እድሉ ነበር ሶ ያኔ ከተገናኘን በኋላ እንዲሁን ሰራስ ሰብሎ ታስቦ ነበር ግን እሱ በሰዓቱ ትሪፕ ወደ አዋሽ አካባቢ መስገኛል ሄዶ ላይ አገር ሊጎበኝ ሄደ በሚሄድበት ሰዓት መኪና ውስጥ ዘ ሙዚቃ እየከፈቱ ያሰሙት ነበር ሰማው ይሄ መላ መላ የሚለው ሙዚቃ
አድገሙት ይያለ እንደሰማ ነበር ይርለን ያጫወተ ዛዚ ሙዚቃ ላይ እኔ መሳተፍ ፈልጋለሁ ወድጨዋለሁ ብሏል ሶ ፈቃዱን ሰጠውኝ እኔ ከዛ ከእንደገና እኔም ሪሚክስ ማድረግ ስለነበረብን የራሴን አዲስ ነገር ደሞ ጨመርኩበት መላመላ መጀመሪያም የወጣ ዘፈን ስለነበረ አሁን በሱ መልኩ ደሞ እሱ ሲገባበት አዲስ ይዘት ስለሚኖረው እሱ ለማሻሻል ወይ ሪሚክስ እንደሚባለው ሞከረንና ሰራ ነው ያው እንግዲህ ልብሶቹን መጀመሪያም ጀምሮ ጋቢውን ተታረብሰኝ ማፊ ሶ በዚህ ማጋጣሚ እሱንም እኔ አረብሰዋለሁ ብላ አለበሰች በዛ መንገድ ነው ያን ሊሆን ይችላል በዛው ጪ እንግዲህ ማራናታ ነው ነገሩን የሚያቀርባብረው እሱ ይመስላል እንዶ ከሥራው ላይ ብቻ ተኮርን ካስማሰ ራሱ ምን አይነት ሰው ነው ከሙዚቃው ሥራው ከመናቀ ውጪ ተጫዋች ማለት ይቻላል ያው ጊዜን ማሳልፉ በመከከር ነው ብዙ ጊዜ ምንና አርግ አሁን አንድ ጨዋታ ወደ ምንና አርግ እንዲቀየር ሁሉ ጊዜ ይሞክራሉ ይሄን አንዱ ማቆባሪ ዝም ብሎ ተጫውቶ መሄድ አልፈልግም ካልሆነ ጨዋታውን አልጀምረው ያው እንደዚህ ካልሆነ በስተቀር አዎ ተዋይቶ የሆነ ነገር ወደ ማድረግ የሆነ ነገር መስራት ይሄ ላይፍ ህይወታችንን ወደ ማቃረሉ እንዲሄድ አለብን ምንለው ችግሮች ካሉ እነሱን መቅረፍ ነው ፍላጎት መልካም እንግዲህ ከካስማሰ ጋር ያረግነው ቆይታ እንደቀጠለ ነው አሁን ደግሞ ካስማሰን ስናየው ከጥበብ ስራው ጀርባ ሆኖ ከካሜራዎች ሆኖ የዳይሬክቲንግ ስራዎች የጥበብ ስራዎች የፊልም ስራዎች የቅንብር ማንኛውንም ስራዎችን አብሮት የሚከውነውና ሁልጊዜም ካፉም የማይለየው ዳይሬክተሩን ማራናታን አሁን ወደዚህ እንጋብዘውና ከሱ ጋር ደግሞ አብረን ጨዋታችንን እንቀጥላለን ማለት ነው ማራናታን እንቀበለው እሺ ማራናታ በጣ ሻይውን ባክሽ በላ ሻይውን ባክሽና ባንደና በጣ ማራናታ እንትወጣ እንደምን አለ እንኳን በሰላም ተበቃችሁ እና መሰግናለን በጣም ለላይ ያጋጣሚ ዛሬ አሙቂያለሁ አዎ ሞቋል አይደል ለማድረስ አሙቂኝ ነው የመጣሁት አዎ ካልሽ እሺ አላመንከኝ እሺ አንተ ከተጠራጠርከኝ ማሰማ ያብረ በጣም እናመሰግናለን በድጋሚ እንኳን ደህና መጣህልን ማራናታ ከኔ ጋር እንግዲህ ያጋጣሚ ተወለተኛ ጊዜ ስንገናኝ ነው በዚሁ በመግብ በኩሽና ሰዓታችን ቤቱ ሄደን ሽፍታው ጣላውን ምግቡንም ቀማምሰናል አዎ ዱላዬ ተዋውቃላችሁ በደንብ አይደል ከማማታ ጋር ቤታችሁ አጋጣሚ ሄጃለሁ ግን በቃ ድሮንን ማዮኒ በእናንተ ይሄ ልረሳው የነበረው ሊጠፋብን የነበረውን ነገር እውነት ለመናገር በእናንተ እያየ ነው ነው ካስማሰ በጣም ቆንጆ ስራዎች ሰርቷል የኋላውንም የፊቱንም አንድ ላይ አገናኝቶ የራሱን የሙዚቃ ዘይ ፈጥሯል እና ከዚህ ጀርባ ደግሞ ሁሉ ጊዜ የእናንተ ቲም ስፕሪት ወይ ደግሞ በጋራ መስራት ምን ያህል ውጤታማ እንደሚያደርግ ተመልክተናል እና ካስማሰ ስራዎች ጀርባ ደግሞ ማራናታ የስራዎቹ ባክቦን ወይ የጀርባ አጥንት የምንለው ሰው ነው እና በጣም ደስ ብሎናል ስለተገናኘ እስቲ አንተና ካስማሰ እንዴት ተገናኛችሁ ብዙ ክሊፖች ምናምን እየሰራሁ ነበረ በዛ የዛሬ ሁለት አመት ተኩል በፊት ከዛ አንድ ሁለታችን የሚያቀን ጓደኛችን አሪፍ ልጅ አለ ቆንጆ ሙዚቃ አለ እስቲ ለም ክሊፕ አትሰራለትም ብሎ ማለዳን ላከልኝ ከዛ ሰሰማው በጣም ለየት ያለ ነገር መስሎታ የኝና እስቲ ተገናኝተን እናወራ እንዴት እንስራ ይሄን ነገር ብለን ሽፍታ ተገናኝተን ትንሽ ተጫወትን ጠላ እየጠጣን ጠላ ራስ አስተዋጽኦ አለ ከዛ ያቺ ጠላ ብዙ ክሬቲቪቲ ኢንስፓየር አደረገ እና ከክሊፕም ባሻገር ከፓርትነሪ ጋር ተነጋገርና ለምን አንደግፈውም ኢፒ ሰርተን ክሊፖቹን ሰርተን አንድ ላይ ቲም አፕ አድርገን ለምን አንሰራም የሚል ሐሳብ መጣ ከዛ የተቀረው ታቁት ሌላው ግን ክሊፑ ሲሰራኩ ያለከት ነው የተሰራው እኔ ዘፈኑን ስሰማው በጣም ከምንም በላይ የገነነብኝ ሲምፕሊሲቲው ሶ ክሊፑም በዛው መጠን ሲምፕል ቢሆን ማች አረጋል የሚል ሐሳብ አመጣሁኝና ሳማክራቸው እነሱም ወደዱት ስለዚህ በቃ ፉሊ ኮሚትድ ሆነን ሰራን አንድ ቴክ ሆኖ ቀላል ቢመስልም ለወደ ሁለት ወር ያህል ሪሄርስ አርገነው ነበር ስለዚህ ቅድመ ዝግጅቱ ብዙ ነበር ሶ አንድ ኮንፊደንት ኮንን በኋላ በረምብ ሪሄርሳሉ ካለቀ በኋላ የዛኔ ነው ወተን ሹት ያደረግነው በሌሊት ተነስተን ተገናኝተን ማለዳውን አግኝተናት ነው እንትን ያደረግነው
ሶ የነዛ ነገሮች መገጣጠም ይመስለኛል ቆንጆ ያረጋው በስልክ ነው አለ የተቀረጸው አዎ ሶ ደግሞ በጣም አነጋጋሪ ነበር በወቅቱ በጣም ያው ጀማሪዎች በመሆናችን መጠን ብዙ በጀት አልነበረንም ነበር ሶ ባለን ነገር እንስራና እንሞክረው ተባብለን ነው በስልክ ሊቀረጽ ይችላል ከዛም በኋላ ግን ያደገ መጣ ብዙ ስራዎች ተሰሩ ሂደቶቹ ምን ይመስሉ ነበር እስቲ ንገረን እነቱን ለማናገር እኔ በጣም ደስ ያለኝ ወቅት ነው ያለፉት አንድ አመት ሁለት አመት ምክንያቱም ሙዚቃ ላይ በረምብ ኢንቮልቭድ ሆኜ መስራት ቻልኩኝ ከካስማሰም ጋር ከሌሎችም አርቲስቶች ጋር ኮላቦሬት ያረኩኝ ሙዚክ ቪዲዮ ሳድግ ብዙ አይ ነበር በጣም መስራትን ፈልገው ነገር ነበር ሶ ያንን እድል ማግኘቴ ለኔ እግዚአብሔር እንደባረከኝ ነው ካስማሰም ደግሞ ማመጣቸውን ሐሳቦች ቶሎ እየተቀበለ አብረን በውይይት ያሻሻል ነው ኮላቦሬቲቭ ስፒሪቱ ቆንጆ ስለሆነ ጥሩ ነገር ሊወጣ ቻለ እኔም እሱ ሙዚቃ ሲሰራ በተቻለ መጠን እንዲ አሪፍ እንዲሆን የተወሰነ አስተያየት ሰጣለሁ እሱም እኔም በመሰራው ስራ ላይ ሐሳቦች ያመጣ አንድ ላይ እነዛ ነገሮች ያዋሃድን ጥሩ ነገር ለመስራት ቻለ እናንተን ስራ እንግዲህ ብዙዎች በጣም ብዙ ሰው ይወዳል የዚህ ዘመን ሰውም የቀድሞውንም ወደዛኛው ዘመን ስለሚወስቀድም ስለዚህ ያን ውብ የሆነውን ስራ እንማናቸው የሰሩት ያለውን የሚለው ነገር አብረን እናንተ ጋር ስላለን ደስ ይለናል ይሄ ስራቹ ደግሞ አሁን ለአፍሪማ እጩ አርጓቸዋል ስለሱ እስኪ እናንሳ መቼ ነው ያለውን ነገር እኛም ቮት ማድረግ አለብን እንድናረግ ያለው ነገር እስኪ እናንሳ በቅድሚያ እንኳን ደስ አላችሁ ቴንክ ዩ ልፋታችሁ ፍሬ ስላገኘ እንኳን ደስ አላችሁ ቴንክ ዩ thank you adam now gana ብዙ መስራት እንዳለብን ነው እኛ የሚሰማን ይሄ አይደለም እንትን ማጨረሻው so አፍሪማ ላይ ኖሚኔትድ ተደረግነው በሰዋሰው በሚለው ክሊፕ ነው የታጨነው በሶስት ካቴጎሪ ነው best male artist in east africa በሚል best inspirational artist በሚል ከዛ ሶስተኛው best african video በሚል በሶስት እንትን ላይ ነው የታጨ ነው ሶ እሱን ለማሸነፍ ሁሉም ሰው ቮት ቢያደርግልን መልካም ስሜቱን አንተም የጩነታችሁን ስሜቱን ነገር ደስ ይለናል ከስማሰ ያው ይሄንን አልጠበቅኩም ነበር አላሰብኩም ነበር እሱ ሲነግረኝ ያው ደስ አለኝ እሱ ነበረ ያበሰረኝ ጃዮት አንድም አልነበረም ሁለት ሶስት ካታጎሪ መሆኑ አሪፍ ነገር ነው አዲስ ነገር ነው ይመስለኛል በጣም ደስ የሚል ነው እንግዲህ ያደርሰንና ደግሞ እናያለን እንዴት ነው መቼ ነው የት ነው የሚካሄደው ያለውን ነገር ደግሞ ለእኛም ለተመልካችም ንገሩ አፍሪማ በዚህ ዓመት የሚካሄደው ዳካር ሴኔጋል ውስጥ ነው ዲሴምበር 11 ላይ ነው የሚሆነው ቮቲንግ እስከ ኖቬምበር 10 ድረስ ክፍት ነው መድረኩ afrima.org የሚለው ዌብሳይት ላይ ገብቶ ሰው ሬጂስተር አድርጎ የተለያዩ ዘርፎች ላይ እየገባ ቮት ማድረግ ይችላል አንድ ሰው እስከ 5 ድረስ ነው መሰለኝ ቦት ማረግም ይችላል በዚህ አጋጣሚ እኔና ካስማሰ ብቻ ሳይሆን ሌሎችም የኢትዮጵያ አርቲስቶች በተለያየ ብዙ ዘርፍ የታጩ አሉ እነሱንም ቦት እንዲያረጉ ለተመልካቾች ማስተላለፍ ፈልግ መልካም ድል እንመኝላችኋለን እኛም እንግዲህ ቸር ያሰማን ነው የሚባለው አዎ ታደስ ቸር ያሰማን ነው ሌላው ግን ካስማሰን ምትይስ ከመለያየታችን በፊት ብዙ ጊዜ ለካስማሰም ለማራናታም ጥያቄ ነበረን ሙዚቃዎቻችሁ ስለ ፍቅር አንድነት ሰላም ነው የሚሰብኩት ነው እኛ ደግሞ በተለምዶ አብረን መብላት እንጂ አብረን መስራት አናቀም ይባላል ያው ሰባለ ማለት ነው ማለት አይደለም እናንተ ግን ከጅማሮ ጀምሮ እስካሁን ድረስ እንደ ሙዚቃችሁ እንደ ሙዚቃ ክሊፖቻችሁ በጋራ ሆናችሁ እየሰራችሁ ደግሞ ዛሬ ላይ ደርሰን እዚህም ተገናኝተናልና ይሄ ነገር በወጣትነት እንዴት እዚህ ድረስ ሊደርስ ቻለ ምን የተለየ ነገር ታረጋላችሁ አብሮነቱን ለመቀጠል እኔ ወጣትነታችን ይመስለኛል እንዲሁ ስንጫወት በኖርማል መንገድ ነው የምንጫወተው እንዲሁ እየተጫወትን አይነት ነው ግን ያው ስራ መሆኑን ስለማንረሳው ይሄዳል ይከተላል ማለት አብረን ጊዜ ማሳለፍ እንዳይደብረን ነው ማረግ ያለብን ለምን ከስራ ውስጥ ምን አብረን ጊዜ እናሳልፋለን ከስራ ውጪ ማብረን ጊዜ እናሳልፍ እንችላለን ስለዚህ ሞር በቃ ወጣትነታችን ይመስለኛል ጫዋታው በስክ እንዲሄድ የሚያደርግ ትልቁ ነገር ይመስለኝ ሁለታችንም ምንሰራውን ስለምንወድ በምንወደው ፊልድ ላይ ስለተገናኘን ይቀለናል ፕላስ የሆነ ድራይቭ አለን የሆነ የተሻለ ነገር የሆነ ትልቅ አላማ አለን ብለን ነው የምናስበው
የሙዚቃን የኢትዮጵያን ሙዚቃ ኤክስፖርት ለማድረግ ኳሊቲ ስራ ለመስራት ምናምን ያ ነገር ሁሉ ጊዜ ምናልመው ነገር ነው። ሶ ያ የዓላማችን መመሳሰል ይረዳል ይመስለኛል እንድንጓጓ። የሚገርም ማራናታ ነው። ቤተን ሽፍታ ቤተን ሳይው አሁን ከካስማሰ ጋር ያኔ አብራቱ እንደምትሰሩ አላውቅም ነበር። ከዛ በኋላ ነበር የነበረ መረጃና ቤተን ዝም እየሰሰለው ዳይሬክት አርገዋል። ታሪክ ዳይሬክት አርገዋል ቤተን ራሱ እስሎቹ አቀማመጥ የደረጃው ግራቀኛው አፕስቴሩ። ስለዚህ አንተ አንዳንድ ጊዜ ሰው ቤቱን ይመስላል ይባላል እኮ አይደለ? ያንተ ላይ ይቻለው የካስማሰን ኮልስማ ብዬ ነው። ካስማሰ እንደዛ አይነት ቴስቶች አሉ መኖሪያ ቤት ውስጥ? እኔም እንደዛ ተመሳሳይ አስተያየት ነው የሰጠሁት። መጀመሪያ ሌላ መጠቆም የምችለው ፓን አፍሪካን ሬስቶራንት ነው። የሌላ ሀገር የአፍሪካ ሀገር ውስጥ ያሉ የሌላ ሀገር ምግብ መሞከር ይቻላል። ስለዚህ ሊትል አፍሪካ ማለት ይቻላል። በጣም ደስ ይላል። በይበልጥ ባለቤቴ ናት ሞር እንትኑን ሞተር ክሬዲቱን ልትወስድ የምትችለው፣ ምክንያቱም የእሷ ሀሳብ ነበር። እኔ እሷን ደገፍኳትና አንድ ላይ ሰራ ነው እንጂ አብዛኛው ነገር የእሷ ቪዥን ነበረ። ለእሷ ለፌቨን በጣም ደስ ይላል። ካስማሰ ሙዚቃዎቻችሁ ላይ የሙዚቃ ስራዎቻችሁ ላይ ኤልያስ አባባል አንድ የሀገሬ ሴቶች የሚል ብዙ ስማቸው ብዙ ነው ምናምን የሚል እኔ ይገርመኛል እሱ ነገር። እና እናንተም በስሱ አንስታችሁታል። አንድ ሶስት ሴቶችን የጠቀሳችሁ ይመስለኛል። አመለ ወርቃለች፣ ወይን ይሸታለች፣ አንዷን ብታስታውሱ ደስ ይለኛል። ሶስት ይመስለኛል ሴቶች የተጠቀሱት። እና ተዋበች ተዋበች ስለዚህ የትኛው ልትል ነበር የነበረው? እዛው ታሪኩ ላይ ነው ያለው። ግን መላመላ ላይ ከተዋበች ጋር ነበረ ጨዋታው። ብዙ ሴቶች ስለተነሱ እዚህ ምዛም እንደምል እንዳይመስል ሰዓቱ እንዲታወቅ ነው። የሰዓት ገደብ ነበረ። የምሽቷን ሴት ወይን እሸት ነው ያልኳት። ቀን ቀን ደግሞ የምናገኛትን ሴት ደግሞ አመለ ወርቅ ለማለት ነው የሞከር እንጂ ሁለቱም አሉ። ታይም ላፕስ ነው ሁሉም። ሁለቱም አንተ ጋር አሉ። ያው እንደ ባህሪ መደብ። ስለዚህ በሰዓት ነው የመደብካቸው? በሌሊትና በቀን በዱር አቆጣጠር ማታ እና ጠዋት ደግሞ እንደ ጤዛ የወጣችሁ አመለ ወርቅ። ግን አመለ ወርቅ ለምን ቀን አረካት? ይብራራል። ጨዋታው ያው ሰፊ ሊሆን ይችላል። ያው ሙዚቃ በጣም ትልቅ ሀሳብን በግጥም ተደርጎ ከዛ በአጀብ ደግሞ እንደገና በሙዚቃ እንትን ብሎ ነው። ስለዚህ ሀሳቡን ይሄ ነው ብዬ መናገር በጣም ሊከብደኝ ይችላል። ለምን ሴቶች ናቸው፣ እናቶች ናቸው፣ ብዙ ክብር አላቸው። ግን በሰዓቱ ማታ ማታ ያው ብዙ አይነት መንገድ ስላለ የዳንስ ቤቱን ወይም የምሽቱን ህይወት ለመግለጽ፣ አመለ ወርቅ ግን ማታ ሳይሆን ጠዋት ወደ ቤተክርስቲያን እየሄደች ነጠላ አድርጋ ነው ያየናት። ሰው ቺማ አመለ ወርቅ ነች ምናምን አለ። ሰው ማታ ማታ አመለ ወርቅ እዚህ በሆነች ያሰኛል። ወይን እሸት ቦታ ላይ ይሄ ቅኔው ከባድ ነው። ያማል ቅኔው አለ። በጣም ታይም ላፕስ ነው። ይገርማል ግን በጣም ገለጸው። እነዚያ ቀይ መብራት ባለ ቀይ መብራት ቤቶች ሁሉ ትዝ ይሉናል። እንግዲህ ክሊፖቻቸው የተሰሩበት የውቤ በረሃን ነገርም ሊያስታውሰን ይችላል። ማናት የወይን እሸት ቦታ ማለት ነው በእኛ ሀገር። ከባድ ነው ግን ነገር ያላየንበትን እይታ ነው አሁን እያሰብኩት ነበር እንዴ አልኩኝ። ማነው አንድ ዘፈን አለ አልማዝን አይቼ አልማዝን ባያት የሚል ሶስተኛው አለ። ሶስተኛው ድንገት ሁለቱን አልማዞች ስላስረሳችኝ ቀጠል ምርጫዬ በምርጫ ተበላሸብኝ። አይሸጋ ነው በዛ መልክ መቅረቡ አሪፍ ነው። መልካም አንድ እንደው ሳንጠቅሰው ወይም ሳንጠይቀህ እንዳይቀርብን የምንለው ድምፀትህ ነው። ብዙ ሰዎች ይሉንም አሁን ጋሹ ብሸት ነበሩ አንዱ። ከዛ ቀጥሎ አሁን ያለ የሚመስለኝ የተለየ ድምፅ ያለው የፍሬው ኃይሉ ልጅ ዳዊት ፍሬ ኃይሉ፣ እሱም እንደዚህ የተለየ ድምፀት አለው። ከዚህ ዘመን በጣም የተለየ አሁን ያለው ደግሞ ያንተ ነው። እና ከምን የመጣ ይሆን እንደዚሁ ደግሞ እኮ ሙዚቃዎቹ ላይ ብቻ ይመስለኝ ነበረ፣ ግን ስታወራ ይሄ ድርብብ ያለ በቃ ሰው እንዲሰማክ የሚያደርግ አነጋገር ነው። ተመስገን ከላይ ነው ደስ ይላል።
መልካም እንግዲህ ካስማሰን እንዲሁ ማራናታን በዚህ በድንቅ የሙዚቃ ስራቸውን የምናውቃቸው እናከብራቸው እዚህ ጋር በዝን በጣም ደስ ብሎናል ሁለታችሁም በአንድ ላይ ተገኝታችሁ ይሄንን ሐሳብ ለኛም ብቻ ሳይሆን ለተመልካች ለወዳጅ ለአድናቂዎቻችሁ ስለደረሰን እንግዲህ እንዳይረሳ አፍሪማ ላይ እጩ ናቸው afrima.org ላይ ገብተን ማራናታ ወይም ደግሞ ካስማሰ በሚል ስም በሁለቱም ገብተን ቮት እንድናደርግ አደራናለን እነሱም ቀድም እንዳሉት እነሱ ብቻ አይደሉም ሌሎች ኢትዮጵያውያን የጥበብ ሰዎችም በዚህ ዘርፍ የታጩአሉ ለነሱም ቮት በማድረግ የኢትዮጵያን ጥበብ ከፍ እንድናረግ አደራለ ማለት እንወዳለን ሁሉም የኛ ልጆች ናቸውና እኛ ድምጽ ስንሰጣቸው ነው ያሰቡበት ቦታ የሚደርሱት ከስራቸው በተጨማሪ ማለት ነው ካስማሰን ግን አዎ ሞጫ መሰለባበቻ በጣም ብዙ ነገር ስለአወራ ሙዚቃ አልተጫወተልንም እዚህ ድረስ መተደም አግኝተን ስለዚህ ካፍሪማው ነው የሚሆነው ካፍሪማው እሺ አፍሪማው ነው ለምንገድ በዛ ለማሳት ደስታ ግደብ ለፍላጎት ይሳብ ግዜ ሰዓት መደብ ዱር አቆጣጥር በሰዓት ደም አመረድሜ ቀመር ልክ ይሆናል ኩል እንዳሰብ ነው ላሸናት ለኛ ለራሳችን ብለን ወገን ይወቅልን እንዳ በጀን ዘመን ቀጠሮ ጥሪ መገራኛ ድግስ ደስ ለት የለት አድርሽኝ ደስ ለት የለት አድርሽኝ ደስ ለት የለት አድርሽኝ ደስ ጥሪ መገራኛ ድግስ ደስ መልካም እድል ይግጠማችሁ ታንክ ዩ በጣም እናመሰግናለን ስለመጣችሁ ከካስማሰና ከሙዚቃ ዳይሬክተሩ ደግሞ ከማራናታ ጋር የነበረን ቆይታ የተመለከታችሁትን ይመስል ነበር ሌሎች የቅዳሜን ከሰዓት ፕሮግራሞቻችን ይቀጥላሉ መልካም ቆይታ